አንዳንድ ሰው በተለይ ምሳ ሰዓት ላይ ጉቦ ይበላል። ጉቦ ወይ ቁርስ ላይ ራት ላይ ምናምን ጉቦ ይበላል። ከምን ጋር ነው የሚበላው ጉቦ? ጉቦ እኮ የቀበሌ ወሬ ነው። አሁን በቀበሌ ትከላከላል። ትክክ ጭቅጭቅ አለ አለ ብዙ ጊዜ። በጣም ስልችት ያለ ነገር ጭቅጭቃቸው ነው ቀበሌ። ይጨቃጨቃሉ። ቤትን ካልወሰድ ይላሉ። አዎ ቤት መውሰድም እኮ ተጀምሯል አታውቅም? አረ እኔ አላውቅም። ወይ ነው ጉዴ ፈላ። የሰፈር የት አሁን እኛ ሰፈር ቤት ሊወሰድባቸው የነማ የጎረቤት ማን ነው የሚወስደው? ማን ነው ቀበሌ ነው ምንም ብሎ ነው የሚወስደው ቤታቸውን? ስንት አመት ይኖርበት? ይሸጣ። ከባድ ነው ነገሩ። እና ጥሩ ነው መጥፎ ነው የሰው ቤት መውሰድ? መጥፎ ነው በጣም። መመረቅ ምንድን ነው? ብዙ ምርቃቶች አሉ። እንዴት? አሁን የትምህርት ቤት ምርቃት አለ። እሺ የሽማግሌ ምርቃት አለ። በቀን ለስንት ሰዓት ያህል ታጠኛለሽ? ቀን ወደ 6 6 ሰዓት በቀን? 6 ሰዓት ሙሉ አይከብድም? አይከብድም። ወጭ ምን ምን ታጠኛለሽ? ሂሳብ፣ አማርኛ። እሺ ብዙ ነገር። በዚህ እድሜያችሁ ሂሳብና አማርኛ ያስተምሯችኋል? እና ለምንድን ነው የሚያስተምሩት? እንዴ ቆይ አንቺ አሁን ስንት ያክፍል ነሽ? እኔ አሁን አንደኛ ክፍል ልገባ ነው። ቆይ አሁን ለኬጂ ተማሪ ሂሳብና አማርኛ ምን ያደርግለታል? እንዴ ለምንድን ነው የማይሰራለት? ትምህርት እኮ ነው። ዲፕሎማ አለሽ አይደል? ዲፕሎማ የለኝም። አለሽ? የለኝም። እንደውም ከኮሜርስ ንግድ ስራ ኮሌጅ ተመርቀሽ 3 አመት ሰርተሽ አሁን አግብተሽ ወልደሻል። አረ ወኔ እንደዛ ነው። እንዴት ታዲያ ይሄን ሁሉ ነገር ልታቂ ቻልሽ? ችክች ችክች። ስንት አመትሽ ነው በትክክል? እኔ